ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ይሄንን ቪዲዮ የምትመለከቱ እንኳን በሰላም መጣችሁ። ዛሬም ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ ተከታተሉኝ። ዛሬ ደግሞ ይዤላችሁ የመጣሁት ለጸጉራችን በጣም ቆንጆ ትሪትመንት ነው። ጸጉር የሚያሳድግ፣ የሚያፋፋ፣ የሚያስረዝም፣ ጸጉራችንን ልስልስ የሚያደርግ በተለይ ለኛ ለአበሻ ጸጉር በጣም ቆንጆ የሆነ ትሪትመንት ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ ተከታተሉኝ። እንደምትወዱት ጥቅም እንደምታገኙበት ተስፋ አደርጋለሁኝ። እሺ፣ ቶሎ ቶሎ እናገራለሁኝ። እሺ፣ እዚህ ጋር ብረት ድስት ጥጃለሁኝ። እዚህ ውስጥ 4 ማንኪያ ሩዝ ጨምራለሁኝ። እንግዲህ ይህንን ሩዝ ከምን ጋር እንዴት አድርጌ እንደማዘጋጅ ታይቷላችሁ። ከዛን ትንሽ እጠብ አድርገውና ውሃ ጨምሬ እጠደዋለሁኝ ማለት ነው። እሺ፣ እዚህ ጋር እንደምትመለከቱት ውሃ እየጨመርኩኝ ነው። አጥቤዋለሁ፣ ከዛን ውሃ ጨምሬያለሁ። አሁን እሳት ላይ እጠደዋለሁኝ። እሺ፣ እዚህ ጋር እንደምትመለከቱት አፍስየዋለሁኝ። ከዛ በመቀጠል እዚህ ጋር ሌላ የምጠቀመው ነገር አለ፣ አብሽ ነው። 2 ማንኪያ አብሽ እዚህ ጋር ጨምራለሁ ድስቴ ላይ። ከአብሽ ምን እንደምጠቀም እንግዲህ ታያላችሁ። 2 ማንኪያ ነው የሚያስፈልገው። 3ኛውን የጨመርኩት ሁለቱ ትንንሽ ትንንሽ ስለሆነ ነው፣ ማንኪያውን ስላልሞላሁት ነው። እሺ፣ ይህንንም ውሃ ጨምሬ እሳት ላይ እጥዳለሁኝ። ከዛም ይሄንንም እንደ ሩዙ ቀቀልኩት። ይሄው እዚህ ጋር እየቀቀልኩት ነው። 15-15 ደቂቃ ይበቃል ለሁለቱም ማለት ነው ስትቀቅሉ። ከዛን እዚህ ጋር ሩዙን መፍጫ ውስጥ እከታለሁኝ። እሺ እዚህ ጋር ሁሉንም መፍጫው ስከትቸዋለሁኝ። እዚህ ጋር እንደምትመለከቱት ከዚህ ቀጥሎ የምከተው ምንድን ነው? የአብሹን ውሃ ነው። አብሹን አልከትም፣ የአብሹን ውሃ ነው የምጠቀመው። ይሄው እዚህ ጋር እንደምትመለከቱት 15 ደቂቃ የተቀቀለ የአብሽ ውሃ ወደ ቢጫ ሆኗል። ይሄንን እጨምርበታለሁኝ። ከዛ በመቀጠል እዚህ ጋር ሌላም አንድ ነገር የምጨምረው ነገር አለ። እሺ እዚህ ጋር የምትጨምሩት የሚስማማችሁን ቅባት ትጨምራላችሁ። 3 ማንኪያ የሚሆን የሚስማማችሁን ቅባት፣ ዘይት ማለት ነው። ኮኮናት ሊሆን ይችላል፣ አልመንድ ሊሆን ይችላል፣ የወይራ ዘይት ሊሆን ይችላል። የተመቻችሁን ወይም ደግሞ ለጸጉራችሁ የሚመቸውን ያላችሁን ዘይት ትጨምራላችሁ። እኔ የወይራ ዘይት ነው የጨመርኩት፣ 3 ማንኪያ የሚሆን የእኛ የአበሻ ጸጉር ትንሽ ከርደድ ስለሚል ማንኛውንም ትሪትመንት ስንጠቀም ትንሽ ዘይት ቅባት ነገር መጨመር አለብን። እሺ፣ ከዚህ ቀጥሎ እፈጨዋለሁኝ ማለት ነው ያሳየኋችሁን። ሩዝ፣ የአብሽ ውሃና የሚስማማችሁን ዘይት አንድ ላይ ትፈጫላችሁ። እሺ እዚህ ጋር እንደምትመለከቱት አሁን ጨርሻለሁ፣ ፈጥቼ ማለት ነው። ይህንን ይመስላል።
ከዚህ ቀጥሎ ምን እንደማደርግ ነግራችኋለሁ። እሱን ከማሳየቴ በፊት እዚህ ጋር ውሃውን ያጣራሁበትን አብሽ ይሄንን መጥፋት የለብንም። ይሄንን አንድ ማንኪያ ማር ጨምረንበት እንፈጫውና ፊታችንን እንቀባለን ማለት ነው። አሁን እኔ ሰዓት ስለሚረዝም አላሳያችሁም። እናንተ ግን ትፈጩትና አንድ ማንኪያ ማር ጨምራችሁ ፊታችሁን ትቀባላችሁ። ለፊት በጣም ቆንጆ ነው ማለት ነው። እሺ፣ እዚህ ጋር ትሪትመንታችን ይሄንን ይመስላል። ይሄ ትሪትመንት በጣም ቆንጆ ትሪትመንት ነው። ሁላችሁም ተጠቀሙት። ለጸጉራችሁ በጣም ነው ለውጥ የሚያመጣው። ያሳድጋል፣ ያፋፋል፣ ያለሰልሳል። በተለይ ለኛ ለአበሻ ጸጉር እና ይሄንን ትሪትመንት በ15 ቀን አንዴ ብትጠቀሙት ለጸጉራችሁ በጣም ለውጥ ታመጣላችሁ። እኔ ሁሌም የማሳየው ትሪትመንት በጣም ቆንጆ ነው። ይሄም በጣም ቆንጆ ትሪትመንት ነው። ተጠቀሙት። እሺ፣ አጠቃቀሙ በመጀመሪያ ጸጉራችሁን ትታጠባላችሁ። ንጹህ ጸጉር መሆን አለበት። ከዛ በኋላ ከታጠባችሁ በኋላ ውሃውን ብቻ ታነሱና በፎጣ ወይም በጨርቅ ነገር ታነሱና እዛው እርጥብ እያለ ይሄንን ትጠቀማላችሁ። ጸጉራችሁን ማድረቅም አይጠበቅባችሁም። እዛው እርጥብ እያለ ይሄንን በደንብ አድርጋችሁ ከስር እስከ ጫፉ ድረስ በደንብ ትቀባላችሁ። ልክ እንደ ቅቤ ማለት ነው ትቀባላችሁ። ከዛ በኋላ ሎ ፕሮሴት ያላችሁ በፌስታል ወይም ደግሞ በሻወር ባግ ተሻፍናላችሁ ማለት ነው። እስከ 3 ሰዓት ድረስ ታቆያላችሁ። ከዛም በውሃና በኮንዲሽነር ብቻ ነው መታጠብ ያለባችሁ። ከዛን በመቀጠል ደግሞ ኖርማል ፕሮሴቲ ወይም ደግሞ ሚዲየም ያላችሁ እናንተ ለ2 ሰዓት ታቆያላችሁ። እናንተ በፌስታል ብሸፍኑም ባሸፍኑም ችግር የለውም። ሌላው ደግሞ ሃይ ፕሮሴቲ እናንተ በፌስታል በፍጹም መሸፈን የለባችሁም። ተቀብታችሁ ዝም ብላችሁ ነው የምታዩት። ለ1 ሰዓት ብቻ ነው እናንተ የምታቆዩት። ከዛን መጨረሻ ላይ በውሃና በኮንዲሽነር ብቻ ነው ሁላችሁ መታጠብ ያለባችሁ። ከዛ በኋላ እንዴት እንደሚለሰልስ ጸጉራችሁን እንዴት ቆንጆ እንደሚያደርግ እዛው ነው ለውጡን የምታገኙት። እና በጣም ቆንጆ ትሪትመንት ነው። ሁላችሁም ተጠቀሙ። እንግዲህ ውጤቱን ኮሜንት ላይ እንደምጽፉልኝ ተስፋ አደርጋለሁኝ። እሺ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ከተመቻችሁ ላይክ አድርጉልኝ። ያልገባችሁ ጥያቄ ካለ ኮሜንት ላይ ጠይቁ፣ መልሳለሁኝ። ዛሬ ገና የመጣችሁ ካላችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ቤተሰቦቼ ለምትሰጡኝ ድጋፍ፣ አስተያየት በጣም አመሰግናለሁኝ። የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት ይበል። ቻው።